ስድስቱን ወስደውታል ማለት ነው እንግዲህ ካሩብ በላይ ማለት ነው ከግማሽ በላይ ማለት ነው ያያውት ማለት ነው በማንነት ነው ወስደው አሁን ግን 30 ምናምን አመት በዚህ ኖረናል ነው አሁን ግን እንደዚህ አይደለም የሚፈልጉት እኛን ጥርግ አድርጎ ብቻ አንድ ቀን ምንጠፋ ከሆነ ጣፍተን እነሱ መሬቱን ብቻ ነው የሚፈልጉት እንድንኖር አይፈልጉም ማለት ነው ስለዚህ ለዚህ ደግሞ ምን አይነት ፍቃድ ነው የሚፈቅደው ምን አይነት ፍቃድ ነው የሚፈቅደው አራርጋ አሶጣታው እነሱ ይኖርበት ወይስ እኛ ሞተን ተተኪው ጥልብ እናስቀጥለው በማንነታችን የሚለው ብቻ ነው የሚያስፈልገው አይዞ የምታገልለት አላማ እኛ አጥተን እኛ ሞተን ሌላን ተተኪው እንዲኖር መፍቀር ነው ያለብን ምክንያቱም ሳንታገር ሳንሞት አይዞ ማለት ነው እየሞተ ነው ማለት ነው ስለዚህ መኖር ያለ መኖር ትግል ብቻ ነው ሆነ ለዚህ ደግሞ ለምንፋለመው ለናሸነፍ መታገላለብ ምክንያቱም እኛ ምን ይያልነው እኮ አሁን እኮ መጥቶብን ይያልነው አይደል አይው ስራባት መጥቶብን ስንሸሽ ነበር እኮ ሸዋረብትኛ ሳንሰለጥን እኮ በዚህ ቦታችን በባንጎ ጋር ገቡ ላውን በዚህ ጋር ገቡ ስንባል እኮ ለቅምመን እየሸሸ ነበር እኮ ስለዚህ ምናልባት ይህንን ስርዓት በመሃል ገብተን በጣጥሰን በዚህ ልክ እየተወያየን ጥላታችንን በዚህ መልኩ መታገል አለብን ብለን ባንወያይ ኖሮ የት እንደርስ ነበር ፕሮፌሰር አስራት ወልዴ ያስገረቡት አይው ተመቷል ተመቷል ያስገረቡት አኪም ቤት አስገረቡት ሆስፒታል ራሳቸው አይደለም ለምን አማራ ስለሆነ አይደለም የመሰረተውንም የቆረቆረውንም ጠንሳሹንም አካል አጥፍተውት ጭራሽ እኛ ላይ ደርሰው ምንድነው ምን ነው ነው ማታ ምንታም ምን እንችላለን የት ነው ምን ታ ይዛው አባቶቻችን ሙሉ መዋለ ነው ያቸውን አፍርተው ሙሉ ቁጣቸውን አፍርተው በረካ ዶክተሮችን አፍርተው የገነባተን አዲስ አበባን እንዳንገባባት እንዳንታከውባት ሀብት ንብረት እንዳናፈራባት ይሀብት ክፍፍል ያልኳቸው ይዛው አራከ ዲያም ባለው አራከ ዲያም